እኔ በመሆነት በጣም ነው በራሴ ራስዎ ያፈርኩት እንዴት ይሄንን ማስተዋል አቃተኝ ብዬና በደም ፊታችን ላይ ሲልድ መሆን አለበት አዘርዋይስ ባካ ጤና ይስጥልኝ እንኳን ደህና መጣችሁ ወደ ሀበሻ ቲፕስ ወይም ወደ ንጫው ቻናል ኮኮ ባላለሁኝ የዛሬው ቪዲዮዬ ለእናንተ በጣም በጣም ከልብ የሆነ ምስጋናዬን ለእናንተ ለማቅረብና አሁን ያለውበትን ስታደስ ብዙ ሰው እንድናገር እንዴ ነው ተሻለሽ ወይ ብሎ ብዙ ጥያቄዎች ስላሉ እሱንም ለናገርና እኔ ያደረኩትን ስህተት እናንተም እንዳደግሙት በእናንተም እንዳይሆን ብዬ ነው እነት በጣም እጅግ በጣም በጣም ነው የማመሰግነው እንደዚህ በህይወቴ የጥሩ ምኞት ጎርፍ እነት ተልኮልኝ ያቀም በጣም እግዚአብሔር ያክብርልኝ ወነት እንደ አያቴ ሳሪጄ እግዚአብሔር ያክብራችሁ ቤታችሁን ህይወታችሁን ይባርክ ይያልኩኝ እንደ ትልቅ ሰው በደም በመርቅ በችል በጣም ደስ ይለኛል ወነት በጣም በጣም የሚለው ቃል ስለማይገልጸው ነው ከልቤ ከልቤ በእግዚአብሔር ስም በእውነት በጣም ነው ማመሰግነው አሁን ያለሁበትንም ስቴጅ ለመናገር ሰርጀሪውን ካደረኩኝ 10 ቀን ሆኖኛል እንደዚህ በላስቲክ በሆነ ነገር ስለሆነ ያደረጉልኝ ሻወር ወስዳለሁ ላስቲኩም በተነሳ ጊዜ እንደዚሁ በራሱ ሻወር ሶስት የሰውነቴ ሙቀት እያላቀቀው ሲሄድ ራሱ እንደሚለቅ ካልሆነ ከሁለት ሳምንት በኋላ እዛ ሄጄ ራሳቸው እንት እንደሚሉልኝ የነገሩኝ ግን እንደዚህ ያረገ ሰው ካለ ለመንከር ያህል በሁሉ ጊዜ ጣዋትም ማታም ጡት ማሳጅ ማረግ አለበት ምክንያቱም ግራቪቲው እዚህ ጋር የበለጠ ቁስሉን እንደዚህ እንዲከፍት ስለሚያደርገው ትልቅም ጠባሳ እንዲኖርብንም ያደርጋል ቁስሉንም ደግሞ የግጥም አርጎ የሰፉትን እንደገና እንደዚህ እየከፈተ ስለሚያደርግ ጡት ማሳጃ ሁሉ ጊዜ ማድረግ አለብን ጧትም ማታም ይሄ ደረታችን ላይ እንኳን ባያስጨንቀን ግን የሚመች የሆነ ጡት ማሳጃ ማድረግ አለብን ሌላኛው ደግሞ ማሳያችሁ ነገር ለሰርጀሪው ሆስፒታል በመሄድበት ጊዜ ይሄንን ማስክ ሪዩዘብል ማስክ ነውና አጥበን የምንጠቀመው ነው እኔ ይሄንን ማስክ የወደድኩት ከኢንዶም N19 ከመገዛ ይሄን ብዬ ኢትስ ላይክ ፕሪዘርቭል ነው ማስክ ሳረግ እንደዚህ ፍን ያለኝ ስሜት ስለሚሰማኝ ይሄ ያናፈሰኛል ኢትስ ኦኬ ጥቁርም ነው ዘናጭም ያረጋኛል ማለት ብዬ ነበር ይሄንን የገዛሁት ግን እዛ ሆስፒታል ስገባ ነርሷ በጣም ተቆጥታ የነገረችኝ እኔ ኪሞ ስላደረኩኝ በጣም ጥንቃቄ ማድረግ አለብኝ እና ይሄንን ማስክ ማድረጌ እንኳን ሊከላከልልኝ ጭራሽ በጣም የኮሮና ቫይረሱን የማግኘት ፕሮባቢሊቲን በጣም እንደሚጨምረው ነው ነገርችኝ ምክንያቱም እንዲሁም ይሄንን ማስክ ስታደርጉ እዚህ ጋር ይወርዳል ይሄን እንትን ይላልና አንድ ጊዜም ስላጠብኩት ስለላላ ስለሚወርድ 10 ጊዜ እሱን ለማስተካከል እጃችን ከፊታችን ላይ ወርድም እንደዚህ እናረጋዋለን ስለዚህ ጭራሽ more time fitting አይኔን የነካሁኝ የቫይረሱን ስርጭት በላይ ላይ እያበዛውት ነው እና N19 የሚባለውንም ማስክ ብር አውጥቼ መግዛት እንደሌለብኝና ይሄንን ኢዚ ሰርጂካል ማስኩን እንዴት በደም ኢፌክቲቭ በሆነ ሁኔታ መጠቀም እንዳለብኝ ስላሳየችኝ ለእናንተ ለማሳየት ብዬ ነው እሱም ያሳየችኝ መጀመሪያ ይሄንን ማስኩን ወደ ውስጥ እንደዚህ አርጋ እቺን ወደ ውስጥ አርጋ እቺን ቋጠረቻት ቋጠረዋለን እንደዚህ አርገን ማለት ነው እንደዚህ አርገን ወደ ውስጥ ሳብኩት ይሄንን ሳይ እንደዚህ አቆይ
እንደዚህ ለውስጥ ቺን መቋጠር ከጎን እና ከጎን አየር የሚያስገባ ከሆነ ምንም ጥቅም እንደሌለው በደንብ ታይት ሆኖ ከውጪ ከጎናችን የሚያስነጥስም ሰው ካለ እኔ በእውነት በጣም ነው በራሴ ራሱ ያፈርኩት እንዴት ይሄንን ማስተዋል አቃተኝ ብዬና በደንብ ፊታችን ላይ ሲልድ መሆን አለበት አዘርዋይስ ባታደርጊ ባዶሽን ብትሄጂ ይሻላል ነው ያለችውና እንደዚህ ይሆናል ሲቋጠር ወደ ውስጥ አስገባሁት ይሄንንም ሳይድ ወደ ውስጥ ኖርማል በጣም በይሄ ፓኬቱ ራሱ በጣም በትንሽ ብር ነው የሚገዛው ይሄን በደንብ እናጠቃለን ያ ለዚህ ጥብቅ አድርገን እንደዚህ ባፍንጣችን ላይ ስናደርገው እዚህ ጋር እና እዚህ ጋር በደንብ ጥብቅ ብሎ ስተነፈሰ ራሱ በደንብ ታይት መሆኑ በቃ ዋና ከውጪ የሚያስነጥሶ ኤርቦርን ነው 10 ጊዜ አሁን ይሄ በደንብ ታይት ሆኖ ስለሆነ 10 ጊዜ እሱን ለማስተካከል እንደዚህ ያልኩኝ የቫይረሱን ስርጭት በላይ ላይ እንደማብዛት እንደማልችልና እንደዚህ አድርጌ ኖርማል ያለኝን ማስክ መጠቀም እንደምችል ነው ያሳየችኝ እና እናንተም ከኔ ስህተት ተመራችሁ ቆይ አፌን ደሞ አስሬ ነው እንደማወራ እናንተም ከኔ ስህተት ተመራችሁ ይሄንን እንዳታረጉ ለእናንተ ለማሳየት ብዬ ነው እንደዚህ በቀላሉ ወደ ውስጥ አድርጎ የጫፍና ጫፉን አስሮ አፍንጫችን ላይ እንደሚመቸን በደም ሲል አድርጎ ከዚህ ካለው ግዜ መጠንቀቅ እንደምንችል ለእናንተ ለማካፈል ነው አመሰግናለሁ እውነት በጣም አመሰግናለሁ ዛሬ አያቴን ሆኛለሁ ልክ እንደ አያቴ ሆኜ በጣም እግዚአብሔር ይስጥልኝ እውነት በጣም ነው ማመሰግነው መልካም ቀን መልካም ምሽት መልካም አዳር በእያላችሁበት ሰዓት በእያላችሁበት ቦታ